ሜሮንጌትነት እባላለሁ። ገጣሚና ተዋናይት ነኝ። የህይወቴ ቃና ለውጥ የመጀመሪያ ማስታወሰው 7ኛ ክፍል ሆኜ ልጆች መድረክ ላይ የወጡ ግጥም ያቀርባሉና ከራሳቸው ጽፈው የሚያቀርቡ ልጆች ከሌላዎቹ አቅራቢዎች የተለየ የሆነ ትኩረት ይሰጣቸው ነበርና ቤቴ ሄጄ ያን ጭብጨባ ለማግኘት የመጀመሪያ ግጥሜን ሀብዬ መጻፍ ጀመርኩኝ። የፈለኳትን ያችን ጭብጨባ ያገኘሁበት ቀን ያቺ ለኔ የህይወቴ ቃና ለውጥ ቀን